ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው? ሰላምታችን በእያላችሁበት ይደርሳችሁ። እኔ አለሁ እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ አጠራርጌ አንድ ምናግራችሁ ነገር አለ። እሱም ከፍቅር ይሉንታ ጋር በተያያዘ አንዳንድ ቤተሰቦቻችን ከዚህ ጋር ምን ትላለ ወይም ደግሞ ምን ምናርግ ይሻላል የሚለው ጋር አስተያየት ጋር አንድ ሐሳብ በእንመካከርና የህታችንን ማሳብ ደግሞ ወደኛ መተነው እነተኛ ሁላችንም ከይሉንታ የወጣንን ወይስ የበዛ ይሉንታ አለብን ወይስ እጅግ ከይሉንታ ወጥተን ደግሞ አይና አጣዎች ስነን ወይ ከሚለው ጋር እንዴት መሆን አለበት የሚለው ውይይት ማድረግ ስላለብን እርስ በርስ ሐሳብ ሼር ማድረግ ስላለብን ነው ይሄን ቪዲዮ ወደናንተ ልሰራ ያስገድደኝ። እንግዲህ የዚህ ቪዲዮ አላማ ምንድነው? እጅግ በጣም ከመጠን ያለፈ ይሉንታ እንዳይኖርን በጣምም ደግሞ በጣም ትልቅ ይሉንታ አለና አራሳችንን መንጎዳ ሰዎችም ሳንሆን በትክክለኛው መንገድ ማህለኛው መንገድ ላይ ቆመን ራሳችንን ተመልክተን ከማህበረሰቡ ጋር ከራሳችን ጋር ከፈጣሪ ጋር ሳንጣላ መኖር እንድንችል የሚያደርግ ሐሳብ ወደናንተ ለማድረስ ነው። እንግዲህ ስለ ይሉንታ ስናነሳ ይሉንታ ቢስነት የሚለው እጅግ በጣም ጥሩ አይደለም። ለምሳሌ ወደ አንድ ሰው ቤት ሄዳችሁ ምግብ ስትበሉ ከመጠን በላይ ምግብ መብላት፣ ሰዎችን ማሳቀቅ ወይም ደግሞ የሆነ ነገር ይሉንታ ቢስ ሆኖ እኔ ብቻ አንድ ነገር ላግኝ ብሎ ሼምለስ የምንለው ሼም የለውም እንዴ ምናምን ስንል እጅግ በጣም አይናውጣ መሆን ከባህላችን ጋር አይሄድም፣ ከሰዎች ጋር አያስማማንም፣ ከፈጣሪ ጋር አያስማማንም። በዛው ተቃራኒ ደግሞ በጣም ይሉንታ ያለ ሰዎች ሆነን ለምሳሌ በጣም ተርበን የሆነ ሰው ቤት ሄደን ወይም የሆነ ዝግጅት ላይ ሄደን ምግብ አለመብላት፣ በጣም አንድ ሰው ወደን አፍቅረን ወይም ደግሞ ወሲብ ፈልገን በጣም እየፈለግን በሼም ምክንያት አንድ ነገር መተውም ትክክል አይደለም። ማለት መሀል ላይ ብናደርገው አመጣጥነን ብንይዘው መልካም ነው ብዬ አስባለሁ። እጅግ በጣም ጫፍ የያዘ እየፈለግን እንዳልፈለግን መሆንም እንደገና ደግሞ በጣም ደግሞ ከመጠን ያለፈ ሰዎችን የሚጎዳ አይነት ሼምለስ መሆንም ጥሩ አይደለም የሚል ሀሳብ አለኝ። እንግዲህ ሼም እኔ አሁን ዛሬ የማወራበት የትኛውን ሼም መሰላችሁ? እጅግ በጣም እየፈለግን ነገር ግን እንዳልፈለግን ሆነን መታየት፣ ሰዎችን ወደን ወይም ደግሞ ወሲፈልገን እንዳልፈለግን መሆን እና ስሜታችንን መግደል እና ያንን ነገር መደበቅ ትክክል አይደለም። ጫፍ የያዘው ይሄ ራሳችንን ሳይለንት ውስጥ ወይም መደበቅ ውስጥ ትክክል አይደለም የሚለውን ሀሳብ ነው ይዤ የመጣሁት። እንግዲህ ስለ ሼም ስናወራ ድምፅ አልባው ገዳይ ነው የሚባለው ወይም ደግሞ ኪለር ሳይለንት ኪለር ነው የሚባለው። አይታይም፣ ሲመታችሁ ሲገላችሁ አይታይም፣ ግን ብዙ እህቶቻችን እየገደላቸው ያለው ነገር ምንድን ነው? ይሄ ሳይለንት ኪለር። ጸጥ ይላሉ፣ አንድን ነገር ይፈልጋሉ፣ ነገር ግን ህብረተሰቡ የጫነባቸው ከፍተኛ የሆነ ሸክም አለ። ምንድን ነው? ሴት ልጅ ፍቅር መጠየቅ የለባትም፣ ማፍቀር የለባትም፣ ወሲብ መፈለግ የለባትም የሚል ከባድ የሆነ ሸክም የተሸከማችሁ ትሸክማለ እህቶቻችን። እና ይህ ሸክም ተሸክማችሁ ጸጥ ብላችሁ ቀስ ብሎ ግን እየገደላችሁ ገዝግዞ መጨረሻ ላይ ይጥላችሁና ከዛ በኋላ ወደ መፋታት ከፍቅረኛችሁ ጋር ወደ መጣላት ትደርሳላችሁ። ግን ለምን ተጣላችሁ ስትባሉ ምክንያቱ ሌላ ሆኖ ይገኛል። ሌላ ምክንያት ትጠቅሳላችሁ፣ ነገር ግን ይሄ ሊሆን ይችላል። እና ይሄ ሼም በጣም አስቸጋሪ ነው። ነገር ግን ምንድን ነው የሼም ዋናው ምክንያቱ ስንል አንደኛ ባህላችን ነው። ባህላችን ለሴት ልጅ እባክህ ዝም ብላ የሆነ የፍቅር አይነት ጨዋታ ከተጫወተች ወይም የሆነ ነገር ከጠየቀች በጥፊ ይበላል የሚል አስተሳሰብ ወንዶቻችን ጋር አለ። ሴት በቃ ዝቅ ዝቅ የሚያደርጋል የሆነ አስተሳሰብ በህብረተሰባችን ዘንድ አለ። ሃይማኖታችን አይደለም። በነገራችን ላይ ሰዎች በሃይማኖት ያላክቃሉ። በክርስትናም፣ በሃይማኖት በእስልምና ሃይማኖት ሴት ልጅ እንደዚህ እንደዚህ ማድረግ የለባትም ብሎ ያላክካሉ እንጂ በእርግጥ መጽሐፍ ቅዱስ ላይም ቁርአን ላይም በግልጽ እንደዚህ ተብሎ የተቀመጠ ነገር የለም። ግን በዛ እያላከኩ እህቶቻችን ዝቅ ለማድረግ ይሞክራሉ። አሁንም ቢሆን የኔ ዓላማ ከመጠን ያለፈ መስመሩን የሳተ ነገር እንድታደርጉ ሳይሆን ነገር ግን በትክክለኛው ቦታ በትክክለኛው ጊዜ በትክክለኛው መጠን የምትፈልጉትን ነገር መጠናችሁ እንድታደርጉ ነው። አሁን ይህን ሼም እንግዲህ ብዙ ውስጥ የተደበቁ ነገር አለ። እናንተ በጣም ሼማም እንድትሆን ያደረጋችሁ ከዚህ ፊት ምናልባት ወንድ አጥቅቷችሁ ይችላል፣ ጥቃት ደርሶባችሁ በልጅነታችሁ ምንም በማታውቁ ሰዓት ጥቃት ደርሶባችሁ ይችላል። ይሄም ሊሆን ይችላል ምክንያቱም ከዚህ ፊት የነበራችሁ ፍቅረኛ ጎድቷችሁ
ህይወታችሁን ሁሉ በጥብጥ አርጉ እንዳትሆኑ አርጉ ሄዶ ዛሬ ላይ መጥፎ ስሜት እንዲሰማችሁ አድርጉ ይችላል። ስለዚህ ምንድነው ዛሬ የምታስቡት? ደግሜ እንደዚህ አይነት ነገር ውስጥ ብገባ እንደዚህ ባረክ እንደዚህ ብጠይቅ ዛሬ ተመልሼ እንኳን ደላላችሁ። ዛሬ አንድ ወንድ ልጅ ብጠይቀው ወይ ምን ፍቅር እንትን ሳይኖች ባሳየው ጥሩ ይችላል ብላችሁ ሼም ይዛችሁ ይችላል። ነገ ጠየቅሽኝ ብሎ ጠይቀኛለች ወይም ደግሞ እሷ ጠይቀኝ እንደዚህ ነገር ውስጥ የገባው ብሎ ወንድ ልጅ ይለኛለሽ እንደዚህ አይነት ነገር ውስጥ ትያለሽ፣ ይሄ ከፍተኛ የሆነ ሼም ነው ማለት ነው። ስለዚህ ከዚህ በተጨማሪ ምንድን ነው ማድረግ ያለብን? ይሄ ሼም ውስጣችን ካለ በጣም ሼመኛ ከሆነ ምን ማድረግ አለብን የሚለው ነገር መፍትሄውን ነው መስጠት ያለብን። ሼም ሊኖርባችሁ ይችላል። ይሄ ዝግ በጣም የጫፍ ያዘው ሼም ሁሉም ነገር የመደበቅ ያለ መጠየቅ። እንግዲህ ዋናው ነገር ሼም አለብን ብለን እዛ ነገር ላይ መጨነቅና እዛ ላይ ለብዙ ሰዓት ራሳችንን በዛ ስሜት ውስጥ ማቆየትና ለብዙ ዓመታት እየተጨነቁ መኖር ሳይሆን መፍትሄ መፈለግ ነው። እንደተጠቀስኩት የመጀመሪያው መፍትሄ ዋና ምክንያት ወይም ደግሞ ሩት ኮዝ የሚባለውን ማወቅ ነው። ምንድን ነው ሩት ኮዙ? ዋናው ምክንያት እኔ ሼም የሚይዘኝ ለምንድን ነው? ከባህል አንጻር ነው? ከምን አንጻር ነው? ከጥቃት ስለደረሰብኝ ነው ወይስ ከዚህ ፊት ክዳ ተገድቻለሁ ወይስ ወንድ ልጅ ስለጠየቅኩት ወይም ስላልኩት ይነቀኛል ብዬ ስለማስብ ነው? እነዚህ ነገሮች ውስጣችሁ ያለውን ነገር በደንብ ማወቅ ነው። ሁለተኛ ከሼም ጋር ተያይዞ የሚመጡ ስሜቶችን መረዳት መቻል አለባችሁ። ምንድን ነው ከሼም ጋር ተያይዞ የሚመጣው? ለምሳሌ ሼም ስለያዘሽ የምትፈልጊው ነገር ስላልጠየቅሽ እናደጃለሽ፣ የጥፋተኝነት ስሜት ይሰማሻል፣ ግንኙነቱን ለማቋረጥ የምትወስኝበት ጊዜ አለ። እነዚህ ነገሮች በጣም መጠንቀቅ አለብሽ። በነገራችን ላይ ከሼሙ በተጨማሪ በጣም እህቶቻችን የተጎዳችሁበት ያላችሁን ነገር ምንድን ንዴት ነው። በራሳችሁ ትናደዳላችሁ፣ በራሳችሁ የጥፋተኝነት ስሜት ራሳችሁ እንደ ጥፋተኛ አድርጋችሁ ትቆጥራላችሁ። ይሄ በጣም አደገኛ ነው። ሳይኮሎጂያችሁን፣ በራሴ መተማመናችሁ ስሜት እጅግ በጣም ይጎዳዋል። ማይሆን ነገር ላይ ነው የሚጥላችሁ። ስለዚህ እዚህ ላይ ጥንቃቄ ማድረግ አለባችሁ። ሶስተኛ ደግሞ የሚረዳሽን ሰው ፍቅረኛ ከሌለሽ ይህን ነገር የሚረዳ ቢሆን ይመረጣል። ካለሽም ደግሞ አስረጅው እንደዚህ አይነት ነገር ስሜት እንደሚንጸባረቅብሽ እንደዚህ አይነት እንደሚሰባሽ እውነተኛ የሚወድሽ ከሆነ ይህን ነገር ሊቀበልልሽ ይገባል። ሶስተኛም ትዕግስት ማድረግ ነው። እንደዚህ አይነት ነገሮች የሼም የንዴት የጥፋተኝነት ስሜቶች በሙላ በአንድ የሚጠፉ አይደሉም። ትዕግስት ማድረግ አለብሽ። ርህራሄም ሊኖርሽ ይገባል። ለራስሽ ለሰዎች ብቻ መራራት ያለብሽ ለራስሽም ርህራሄ ያስፈልግሻል። አንዳንዴ ያሳለፍሻቸው ውጣ ወረዶች፣ የከፈልሻቸው መስዋዕትነቶች፣ በህይወትሽ ያሳለፍሻቸው ውጣ ወረዶች እንደውም አንቺ ጠንካራ አድርገን ልንመለከት እንችላለን። ስለዚህ አንዳንዴ ለራስሽ መራራት አለብሽ። አንቺ እኮ ብዙ ነገሮችን ያሳለፍሽ ሴት ነሽ። ስለዚህ ይሄን ነገር መመልከት አለብሽ። ሌላው ደግሞ ቀልደኛ መሆን ነው። የምትፈልጊውን ነገሮች በቀልድ መናገር ዛሬ እንደዚህ አሞኛል እንደዚህ ሆነ ከእንትና ጋር ብለሽ መናገር፣ ቀለል አድርገሽ መናገር፣ ነገሮችን በጣም ሲሪየስ አድርገሽ አክረሽ ዓለምና ሰዎች የሚፈልጉትን ነገር በቀልድ መልክ በጨዋታ መልክ ለሰዎች ሲናገሩ የበለጠ የማግኘት እድላቸው ከፍተኛ ነው። ማጥበቅ ጥሩ አይደለም እና እነዚህ ነገሮች በመጠቀም ይሄ ሼም የሚሰማሽን ነገር በጣም በደንብ ማየት አለብሽ። እንግዲህ ለማጠቃለል ያህል ሼም የሚሰማሽ ከሆነ ትዕግስተኛ ሁኚ፣ በአንድ አይቀየርም። ለራስሽ በጣም ርህራሄ ይኑርሽ። ብዙ ችግሮችን ያሳለፍሽ ሰው ልትሆኚ ትችያለሽ። በቀልድ መልክ የምትፈልጊውን ነገር ጠይቂ። የሚረዳሽ ፍቅረኛ ካለሽ ፍቅረኛ ፈልጊ፣ ካለሽ ደግሞ አስረጅው።